የእግዚአብሔር ፍቅር ያለልዋ ቀዩ የጌታችን ኢየሱስ ክርስቶስ ጸጋ አያን ጎፍታ ከኛ ኢየሱስ ከሁላችሁ ጋር ይሁን። እንደ ከሰንዱቃተው ዛሬ የእግዚአብሔርን ቃል አረድብ ይዋቀዩዳ የምንከፋፈልበት ጊዜ ሆናል። የሮይል ማኑታ መጀመሪያ ጸልየን ወደ እግዚአብሔር ቃል እንሄዳለን። ጀልቀበት ቃል እንዴት ጋር ርብ ይዋቀዩዳ እግዚአብሔር አምላካችንና አባታችን ሆይ በኢየሱስም ተባረክ። የዋቀየ ባከኛው ልፋት መንፈስ ቅዱስ ሆይ አንተ ብቻ ተናገረን። አፍሮዋ ቀየ ተደዋነ ድፋት የቃሉ ባለቤት ይሁን እግዚአብሔር አንተ ብቻ አስተምረን። አባን ድቤ ከናት ቆጥኑ ወርሲ የምሰሙ ሁሉ የተባረኩ ይሁኑ። ለምንጋው እንዲ ከኔ ይበማ የተቀደሱ ይሁኑ። ካንቁ ቁላና ካሳቢ ጋር ይስማሙ። ያረከው ጆሊያ ጋር መርገም ከነሱ ላይ ተሰበረ ይሁን። አባርስ ከሚሌ ከንጫቢያ የትኛው ማለት ቀንበር ከነሱ ላይ ተሰበረ ይሁን። ወንጆን ከሚሌ ማቃጎፍታ ሰዎች ከእስራታቸው ይፈቱ። ነሞኒ ማቃ ኢየሱስ ይዳሳን ይራሃል። አጋንንት ስራት ነጻ ይውጡ። ይዳዲና አራካን ይካ ከበሽታ ነጻ ይውጡ። እኩበቲ ማቃ ኢየሱስ ይንከን ቀንበረ ከበረባቸው የቀንበራቸው ማነቆሉ ይሰበር። ዋንጆን ካርዛይ ረትልፋቱን ቱንቱ ማቃ ኢየሱስ ክርስቶስ ስለ ሁሉም ነገር ተመስገን። ዋንንዱ ማፍገለኒ ሲፋ አንተ ብቻ ምራን። ዋቃዩ አትዱ ዋንድቴቢ የትንሳኤው ጌታ የናዝረቱ ኢየሱስ አንተ ብቻ ተረከበን። አትዱ ዋኑ ድራዴ በኢየሱስ ጌታ ስም አሁንም ሰላም ለእናንተ ይሁን። አመስ ነጋን ስኔ ፈጣው ዛሬ የእግዚአብሔርን ቃል ሼር እናደርግበት የሚገኘው በመዝሙረ ዳዊት ላይ ነው። አረድብ ይዋቀዩ ከነስኔ ተፈሩ ፋርሳ ዳዊት ረጣርጋ መዝሙረ ዳዊት በቅንፍ 115 ፋርፈና አባ ፋርሳ ረተ ማተ ኩታን ረጣርጋሙ ኩዳሻን ማጎ ኢባፍ ኩዳሻን ነው ኩዳሻን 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 ተቆቲ አማሸኒት ተቆቲ አንገሸኒት ሳልምስ ቻፕተር 15 ቨርስ 1 ትሩ 5 ወጀመራ ቃሉን አነባለሁ። ያከበተ ድብቸን እንደብሳ አቤቱ በድንኳኔ ውስጥ ማን ያድራል? በተቀደሰው ተራራይ ማን ይኖራል? በቅንነት የሚያድ ጽድቅንም የሚያደርግ በልቡም እውነትን የሚናገር በአንደበቱ የማይሸነግል በባልንጀራው ላይ ክፋትን የማያደርግ ዘመዶቹንም የማይሰድብ ኃጢአተኛ በፊቱ ተናቀ እግዚአብሔር የሚፈሩትን የሚያከብር ለባልንጀራው የሚምል የማይከዳም ገንዘቡን ባላጣም ማበድር በንጹህ ላይ መማለጃን የማይቀበል እንዴ የሚያደርግ ለዘላለም አይታወክም ይላል። አርስት ያልነው አቤቱ በድንኳን ውስጥ ማን ያድራል የምረው ነው። ማታድረንሳ እኙቱ ድንኳን ከገሳ ቡላ ሰጀሩታ ይህንን የዘመረው መዝሙረኛው ዳዊት ነው። ከንከናፋር ፈቴ አባ ፋርስቻ ዳዊት ዳዊት እንደ እግዚአብሔር ልብና ሐሳብ ያለው ሰው ነበር። ዳዊት ያካ ያዳ ዋቀዮ ትሬ በዘመኑ ሁሉ በራውንድማ የእግዚአብሔርን ሐሳብና ፈቃድ አገልግሎ ሞቴላ ያዳ ዋቀዮ በራሳውንድማ ያዳ ዋቀዮ ታያጅሌ ቦቆቴጀ ከዛው ራሱ ይሄ አንዱ ክፍል ነው። ኩታዘነ ከሳን ይኩን ይለቁታ መተቆል እንደዚህ አቤቱ በድንኳኔ ውስጥ ማን ያድራል ይላል። እኛ ማቱ ድንኳኔ ከገሳ ቡላጀ ባድስ ክዳን ደሞ ካኩሃራ ከሰፍቲ አቤቲ አቤቱ በመንፈስ ቅዱስ ሐሳብ ውስጥ ማን ይኖራል? አረስ አፉራ ከከሰቲ እኛቱ ይራታ በእኛ ነጋገር ጀቸ ከኛቲን ጀቾ እንደ እግዚአብሔር ሐሳብና ፍቃድ ማለት ነው። አከያደ ዋቀዮ ነማተው ዳጀቾ የእግዚአብሔር ሐሳብና ፍቃድ ማለት ያዲ ዋቀዮ ጀቾ በመንፈስ ቅዱስ ምሪት የሆነ ከገሳ አፍራ ወኩልን ዘበል እንደ እግዚአብሔር ሐሳብና ቃል የምንኖርበት ማለት ነው። አከያደ ዋቀዮ ቲ ሮጅራኑ ጀቾ መንፈስ ቅዱስ ስመራን አፍሪ ዋቀዮ ሮኑ ከገሱ እንደ እግዚአብሔር ቃልና ሐሳብ ተመላለስ አከያደ ዋቀዮ አከያደ ፍራ ዋቀዮ ተገፈን ይህ ማለት የእግዚአብሔር ፍቃድ ማለት ነው። አከጀቹን ያደ ዋቀዮ ቲቾ በተቀደሰው ተራራ ማን ይኖራል ይላል። ቱሉ ከሰቁልቁላር እኙት ጅራታ አጀ ይህ ማለት በእግዚአብሔር ድንኳን ውስጥ የሚያድሩ ኩኒጋ ድንኳና ዋቀዮ ከሰውራ ጅራን በሐሳብ ውስጥ በእግዚአብሔር ሐሳብ ውስጥ ያሉ ሰዎችን ይመለከታል። ወራ ያደ ዋቀዮ ከሰ ጅራን ኢላላ ኢላላ በእግዚአብሔር ሐሳብ ውስጥ መኖር ክራቴሪያ ያስፈልጋል ማለት ነው። ያደ ዋቀዮ ከሰ ጅራቹ ዳፊ መስፈርት ያስፈልጋል። ኡላጋሌ ኡላጋን እንበርባችሳቸው ለዚህ ምን ይላል ካራፍ ማልጀራ ባንደኛ ላይ ተጠቀሰው
በቅንነት የሚሄድ ይላል። አካ ጀልቀም ጽድቅን የሚያደርግ ፈኬኛት ከንካፈሜ ነመዋንተ ቀጀላ ጎዶጀ በቅንነት ቀጀልማ እግዚአብሔር ቅን አምላክ ነው። ዋቀዮ ዋቀ ቀጀላ እግዚአብሔር ቅን አምላክ ነው። ዋቀዮ ዋቀ ቀጀላ የእግዚአብሔር ቃል በሌላ ስፍራ ስናገር ልቢ ዋቀዮ ደብራት የሮሩበት በመዝሙር መጽሐፍ ውስጥ መጽሐፈ ፋርስ አገ ሰተችው በቀና መንገድ የሚሄድ እርሱ ያገለግለኛል ይላል። ከራቀት የሊናረከ እንደምኒ ነገ እናተጃጅላጀ ማንኛውም ሰው በቀና መንገድ ከሄደ አቡም ተከምለ ዮ ከራቀት የላረደም የእግዚአብሔር ሐሳብና ፈቃድ ያገለግላል ማለት ነው። ያደ ዋቀዮ ተጃጅላቸው ቀንነት ፊትን ታያለች ይላል። አጀል ማራ ፉደስ አርጉ እንደንዳ ማለት ከብል ለእግዚአብሔር ይሁን ዋቀዮ ፍልፍነቶ በቅንነት መሄድ ቀጀልም ማራ እንደም በቅንነት የሚሄዱ ሰዎች ቀጀልም ማኖር ደማን በቅንነት የሚሄድ ሰው በእግዚአብሔር ድንኳን ውስጥ ያድራል። ወደ ቀጀልም ማንደማን ያደዋ ቀዮ ከጽራት በእግዚአብሔር በተቀደሰው በእግዚአብሔር ተራራ ላይ ይኖራል። እደቁላ ቱሉ ዋቀዮ ስኩላ ረጅራት እንደ እግዚአብሔር ሐሳብና ፈቃድ የሚሄድ ማለት ነው። ነምናካ ያደዋ ቀዮ ትደም ውጀቹ ጽድቅን የሚያደርግ ቀጀልም ማከንጎዱ ጽድቅ ማለት ደግሞ ለእውነት የወገነ ሐሳብ ማለት ነው። ቀጀልማ ጀቹኒ ካኒ ኡጋበከቡ ጀቹ ሁሉም ሰዎች የጽድቅ መንገድ እየተከተሉ አይደለም። ነምኒ ወንዲ ከራቀጀልማ ረደም የተወሰኑ ሰዎች ናቸው የጽድቅን መንገድ የሚከተሉ። ነምኒ ሙራሰቱ ከራቀጀልን ረደም የጽድቅን መንገድ መከተል ማለት የግድ እንደ መላእክት መሆን ማለት አይደለም። ከራቀጀልማ ረደሙኒ እርገማ ይወከን እርገማ አናማ አፎራ ካንታ የታውጀቹሚቲ ያው እንደክሳብራ ሳብነፈ በቃሉ መሰረተ መጓዝ ማለት ነው። አኩ መሰገሌ ዋቀዮቲ አከሰገሌ ዋቀዮቲ ደሞቹ ሌላው ጣማማ ነገር ስናገር ከምብራኒሮ ጀሊነርበቱ ሌላው ጣማማ ነገር ሲያወራ ነም ከምብራን ተቆየሙ ጀሊነርበቱ ከዛ ማይሳተፍ ነም ሰራት እንግማን በጽድቅ ብቻ የሚያርሰው ቀጀልም አንም ደምዱዋን በእግዚአብሔር ድንኳን ውስጥ ያድራል። ድንኳን ዋቀዮ ከሰቡላ በተቀደሰ በእግዚአብሔር ተራራም ይኖራል። ቱሉቁላስ ከዋቀዮ ረስም መሆን ይችላል። በእግዚአብሔር ሐሳብ ውስጥ ይኖራል ማለት ነው። ያደዋቀዮ ከዘጅራታቸው በልቡም እውነትን የምናገር ይላል። ለጴሳት እንለ ዱጋ ከንደባት በዚህ ዘመን ብዙ ጥቂት ናቸው እውነትን የምናገሩ። ባለከነ ከሳ ናሞቱ መምራሰቱ ዱጋ ያደባት አብዛኛው ሰው ነቢባዬን የእውነት ተናጋሪ አይደለም። ዱጋ ከንበከቡ ምትዮ ካሁን ከንዱጋርበት የእውነት ተናገሩ በጣም ጥቂት ናቸው ከንዱጋርበት ሙራሳ። ስለዚህ ከሰም በምንሰባው ነገር መወሰድ የለብንም። ካና ወንተራገኙኒ ፍራታሙን ቀም ጥቂት እውነተኛ የሆኑ ጥቂቶች ናቸው። ወር ዱጋታ ሙራሳ እጅግ በጣም ጥቂት ባየ ሙራሳ። ስለዚህ ካናፊስ በልቡ እውነት የምናገር እሱ ማን ነው? ነሜ ለጴሳት ዱጋርበቱ ነኝራ በተቀደሰው በእግዚአብሔር ተራራ ላይ ይኖራል። እደቁላ ቱሉ ዋቀዮራ ጅራታ ይህ ሰው ምን ያደርጋል? እንኩም ማልኮ ነማ በእግዚአብሔር ድንኳን ውስጥ ያድራል። ድንኳን ዋቀዮ ከሰጅራት ቡላ የእግዚአብሔር ድንኳን ድንኳን ዋቀዮ የእግዚአብሔር መንፈስ ማደሪያ ያደርጋል ማለት ነው። አፉሮ ዋቀዮ ደብልቲ ጎረታቾ የእግዚአብሔር መንፈስ ማደሪያ የሆኑ ሰዎች አፍሮዋ ቀዮ ደፍሮዋ ቀዮ ፈጠሩ በልባቸው እነትን እናገራሉ። ለጴሳኒ ከሳር ጋርበቱ በቅንነት ይሄዳሉ። ቀጀልማ ራንዴ ጽድቅንም የሚያደርጉ እነሱ ናቸው። ቀጀልማ ከንጎረን ሰሳኒ ከዛውስ መንፈስ ቅዱስ ካለበት ሰው የጽድቅን ነገር ማሰብ አይቻልም። የአፍሮዋ ቀዮ ከዘጅራተ ማለንም ሊዋን ቀጀላ ያዱ እንደንደው ያው ሌላው ክራቴራ ደግሞ በአንደበቱ የማይሸነግልላል። እኒ ገረብራኒ ነማ ወሊ አረባን ወሊ ፈከስኒ እጀቹ ባንድ በታቸው ምሸነግሉ ብዙ ሰዎች አሉ። በዚህ ዘመን አረባን ከወሊ ፈከስም ነሞደ ባየቱ ጅረበረካ ለግዛዊ ጥቅም ብለው ዋንማ ቡአይሮ እጀቹ ራፍ ታይቶ ለምጠፋ ዋን ረገመ ይበዱ እጀቻፍ እንደ ጤዛ ለሆነ ነገር ዋንማካ ፍጤንሳ ደርቦቹ ለዚህ ምን ያደርጋሉ ሰዎች ነሞኒ ከና ማልገዱኑ አንደበታቸው ይሸነግላሉ። አረባይ ሳኒቲን ወልፈከስ አብዛኛው ህዝብ ሸንጋይ ነው። ነሚባየ ወልፈከስ አንተ ሸንጋይ ነው ምናምን በባለ እኮ ሰው ደስ አይለውም። ነሚቲ ወልፈከስ ተናት እንጀራን ለጥንቶ ነገር ግን አታው ማለት ሰዎች ይሸነግሉ ነው። ነሞኒ ሮት ወልፈከስ ሳኒታ አብዛኛው ሰው ይሸነገለ ነው።
Nebayi olfa kesa. Şanga sabırı se taragın ayfalıgım. Ma olfa kesa najra inle agam barbar. Gen sind ba ben yek anu buzu soç şana girer soy. Buya tına bota bayi. Yemişe ne girer soy bekzar nün kanıst aynarım. Ne mi olfa kesu? Godova kayo kesa jiraçın dandı. Böyle bu monatın emmeyi ne girer soy bekzar nün kanıst aynarım. Lap esatin leluga kayın de bana godova kayo kesa jiraçın dandı. Serkin emmeyi girer soy? Wanka çelana mingone. በቅንነት የማይሄድ ሰው አጀል ማንንም እንደምን በእግዚአብሔር ድንኳን ውስጥ አይኖርም። ጎደዋ ቀዮ ከሰ ጅራቹ እንደምን የሃይማኖት ምልክት ሊኖር ይችላል። ቢፋም እንደቀባቹን ይደንዳ ብዙ አመት ሃይማኖተኛ ሊሆን ይችላል። በራባ የራፊ አንተቀባቹ ደንዳ ያ ሰው ግን የተለወጠ ወይም የተለወጠች አይደለችም። ገሩና መከሲዳ ከንጅጅራም ተውን ከንጅጅራም የምትያቹ አቤት ወድንኳን ውስጥ ማን ያደርዳል? እኔ ተጎዶከ ከሰ ጅራታ አጀ አጣተኛ ዘመዶቹንም የማይሰድብላል እናማ ጮበማ ዮኪን ነማ ፍሮተሳ እነረብስኔ አጀ አብዛኛው ሰው አፉ በመንድ ነው ተከፈተው በዚህ ዘመን ለስድብ ነው ወይስ ለጽልቅ ነው ለመማረክ ነው ወይስ ለስድብ ነው ተከፈተው ባረከነ ከሰ አፋንም ባየራ አባርሳፍ ሞ የባት ይበናም ግን የእግዚአብሔር ቃል ስናገር ገሩዱ ቢዋቀ የረዱበት የማይሰድብ ዘመዶችን የማይሰድብ ሰውን የማይሰድብ ነማከን ይነረብስን ይላል። የባራይ መጻፍ ላይ ስናገር ጫፈታም መጫፈቀ ሙለታረት ይረዱበት የእግዚአብሔር ቃል ስናገር ቢዋቀየ ይረዱበት የስድብ አፈ ተሰጠው ለአውሬው ነው ይላል። አፋን ረብሶን ከነመፊ ቢነንስት ይላል። ሁልጊዜ ሰውን የምሳደብ የራውን ድማና ማከን ረብሶ ለስድብ አፉን የሚከፍት ሰው አባርሳፍ ለምን አፋንሳ በኑ በዮሐንስ ራእይ ላይ ተጻፈው ትንቢት ሞለደ ዮሐንስ ረት ሰበረፈ መሰና በሱ ላይ እንዳይፈጸም መጠንቀቅ አለበት። ሰረተ ከራው ወኔቲኮ ቤከቹ ምክንያቱም የእግዚአብሔር ቃል ስናገር ሰበምን ሳል ቢዋቀየ ይረርባ የስድብ አፍ የተሰጠው ያውረ መንፈስ ነው ይላል። አፋን አረብሶን ከነመፊ አፋን ቢነንሲ ቻጃ ሁሉ ግዜ ሰውን ስለፈደብ መንፈስ ካለ የሮንዱ ማናማ አረስ ካንጀሩ ያፍራ ከሲጅራት ያውረው መንፈስ ነው። አፍራ ቢነን ሲቻቴቾ ከጽድቅ ወገን ሳይሆን ገርቴ ቀጀል ማራይቱን ታይ ካመጽ ወገን የሆነ ያውረው መንፈስ ምልክት ነው። ገርቴ አመኛ ራቲ ማለት ከኒ ካን ዋቀዮቲ ምቲ 666ን ዝም ብሎ መቃወም በቂ አይደለም። ጃ ተሚጃ ቀልማ ይሞል ሙዱ ዋዱን ታይን አንደበቱ የምሸነግል የምሳደብ ሰው ብኖር አረበውል ፈከስ ዮኪን ካና ራሶ እናጅራት ያውሬ ምልክት አለበት ማለት ነው። ቢፋ ቢነንስ ቻት ይጨቹ የቁጥር ምልክት በእጁ የምንም በአካሉ ላይ ላይጻፍ ይችላል። ለኮንሰር ከተር ረተበረ ፈሙዲሱ ሊንደዳ ግን በባህሪ ነው የሚገለጠው። ገሩ አለማ ዋን መነገር ሲሱን አዎ ሌላው ደግሞ እግዚአብሔር የሚፈሩትን የሚያከብር ዋቀዩን ወራሶዳታን ከንከባቹ ይሶማኖ ነመከሰኝራ በእግዚአብሔር ድንኳን ውስጥ ያድራል። ጎዶ ዋቀዩ ከሰቡፋታ ሁሉም ሰው በእግዚአብሔር ድንኳን ውስጥ ማድረግ አይችልም። ነምኒ ወንድ ጎዶ ዋቀዩ ከሰቡፋቹ እንደው እግዚአብሔርን የሚፈሩትን የሚያከብሩ ነሞተ ዋቀዩን ሶዳታን ወራከባጀን እሱ ግን ምን ያደርጋል? ነመከሲ ማልታ በእግዚአብሔር ድንኳን ውስጥ ያድራል። ጎዶዋ ቀዮ ከሰኒቡል በእግዚአብሔር ማደሪያ ውስጥ ያድራል። ጎዶዋ ቀዮ ቦፈቱ ኒቦ ከብለ ለእግዚአብሔር ይሁን ዋቀዮ ፍልፍና ተው ለባለንጅራም የምምል የማይከዳም ሄሪያሳፍ ነማ ዋዳገሌ ኢንገን ምንድነው ይሄ በዚህ ዘመን ማለት ነው ሰው ቃል ክዳን ነው የሚጠብቅበት ዘመን አይደለም። ባርኩኒ ባራናምኒ ዋዳ የቁሚቲ መጀመሪያ በእኛና በእግዚአብሔር መካከለ ያለው ቃል ክዳን ሁሉ ግዜ መታደስ ያስፈልጋል። እንጀል ቀባራ ኑቲ ፈቀዩ ግዱ ከንጀሮ ዋዳን ጅሩሱን ራውንድ ማር ፈሙቀ በሰዎች መካከለ ያለው ክዳን መታደስ ያስፈልጋል። ነሞተ ግዱ ከንጀሮ ለ ከኩናር ፈሙቀ የማይከዳም የማይሸነግል ነሞተ ወልፈከስኒ ዮኪንሞ ገንቱ ከንጀሮ ሰዎች 10 ቦታ ሳይዱ 10 ሰው ነው የሚገለጡት።
Namoni demo kuran, tinamu kuran, jahala kuran, bifa kuran ini dana fizani ibsu dan. Isogan yezian karatera ilo. Nama kasih kung, nama kung garu, nama kasih miti ecut. Andu wat mana lebur? Bifu mato kota ukam. Kristan Kristano. Kristan ifto makawa. Baguadam, bade bawaim, yang mana lebur? Osara mulinanis. Lelau demo ganzamun barat an mabadirlan. Malaka sa kani. Akreditim na. Liki yoke ni ma malaka sa kani liki in kenni. Liki dabarse. Liki dabarse. Oh ala sa kani pila nature. Aw yeksa menunat ganzamun barat an mabadir. Arata mabadir malat, bagaimana dengan panas sesuatu dah inor yang tergal. Dan sebazar, ala sabar cu, wanak kasih cu, nama kasih wakai, udung kan wakai, kasih mungkin godo wakai. Ras madilat. Kau ni kerja office hati, mungkin of jalan cu. Rasin mudat. Of jalan cu. Kawalan jalan cina lek, rasa cina kawadun. Nah, ria kini cahala, yo of jalan ne. Bagaimana dengan panas madaran cu. Godoa kau ke sebulan dandai. Bagaimana rumah dia harus mohon ancolam malam. Ada buku tawa kau bulan dandai nyocok. Banyak sulai memalai jangan mai kabel lah. Nama aje lah rati. Gubo zaman sya. Mata nama peran nyocok. India merek lezat alam ait tawa kembali. Namanya kesinggone bara-bara ni rafa muda. Bagaimana nungkan us merek soj. Namoni godoa kayo kesabu fatan. Bagaimana betak ada sesuatu yang menurut soj? Tulu kur kulara ribu fatan. Lazara le mai tahu kum. Barabara ni rafa man. Bagaimana madir harus le madir? Dua bu fatawa kayo ya bulu bulu. Mereka asfal legal anda nya bag internet mahir. Ini jual kaba kajil maran demura. Bulat nyau serikin madrak. Ini lama panisi kajil maran. Balik baca sosnya. Balik baca unatin managar. Lepas yang kita sangat ugar baju. Arah tanya, bandebet alam syangkar. Arah afurafan sa harapan wolfak esur isu. Amus tanya, bapa lenjaralai kefahatin alam adreg. Ini sana fara iri yuta kenya rati ammina gocu isu. Sedus tanya alam sadab. Ini jawapan arab sur isu. Examen, sabatan examen memfarutin mah kabar. Ini terbapan, namu tawa kayon sodatan kabaju. Barat alam berder. Wan talik esener rati getir ala safra cur isu. Ya macam ala show, bonus oleh memalajan alam kabel malam. Ini umada, nama kajela rati. Mata. Rati mata safra cur isu. Yo kini mau sobat nukar rata bau. Ekzaber masgeh, baziu. Ye bazaar program macam nata nak kalian. Wah kau yuk kalian tahu seganta kenyi rohar amma kau nukar nasi marat umur. Ekzaber dong kanust, mana ada dalam melo, nazi atau zara zara nak roj. Na, ye ekzaber nampas ye miasa sebenar nak kader lag. Kudo wah kau yuk kesan, mohon ibu fata wanta marub fata mangkana unda. Ekzaber marilahus, ala zara le menoral le. Dua buah tawakai barbaran jiran. Sila sih baca sahlen nabak sahlen. Karena ni tu. Ia sama ini dari kita apa tu kita baraki. Amin. Buah tawakai lah faulfar. Lebih sekali kan aku fi ABC wan. Tidu bete kan aku baf jerenya aku fatau. Amin. Ia tanah kerken kal laser kita manifest kedus babi itu ini asatikan babi itu uste ia berkalu seoj bad dewa wahai ucudemu. Geta iya degu bisufire ya farrus oj adergen. Amin. Ya sama inna ya medir geta abbatoy ullun cha il shada igza bihir abrahma amilaki. Bageta ba Yesus Kristosum hulle gize nefsacin ya sa'u nefsi hulle anten iya destesate antenin iya skaddame manor kadunkani geta hoy kadunkani usti badunkani usti madar mawal. Yangnya kanya ye met abak onsra madrak bagai taba Yesus Kristus ye yang dan datin kedusan ini terada alial. Amin.
tokkoon tokkoon keenya godoo kee keessa buufachuudhaaf godoo kee keessa jiraachuu qulqulloonni hundumtu waan ta'an nu dubbatte kana dubbii sagalee keenuuf dabarsite kana meessajjii gara keenyatti dhufe kana hundumaa warra fiixaan baasan warra wantoota kana hojjetan akka taanuuf hunduma keenya gargaari. Ameen. Ilma namaa kan ta'e maqaansaa kan dhaame maqaa keetitti kan waamame gara godoo keetti kan dhufe cofti wanta mi jedhamu kun hundi irraa eegama nurraa eegama maqaa Yesuus Kiristoos warra kana raawwatan akka taanuuf. Obboloonni koo warra kana godhan akka ta'aniif maqaa Yesuus Kiristoosiin gargaarsi kee hunduma keenyaaf haa ta'u. Ameen. Galanni ulfinni teessoo kee irratti siif haa ta'u. Ameen. Yesu raawwii tamlaa kabbaatti tabaaraki silasii qaalii kibar tamaskeen. Ameen. Manfas qidduus kibiruun taqlilee wisadi. Ameen. Qaarii zamanaa jiran tarakkabii yeroo hafe keenya hunda isaa fudhadhu. Ameen. Bageetaa abba Yesuus maqaa gooftaa keenya Yesuusiin. Ameen. Yaa biraan barakat. Ebba Abrahaam. Yesaaq barakat. Ebba Siyaaq. Yaaqoob barakat. Ebba Yaaqoob. Yoosef barakat. Ebba Yoosef. Yanabiyaat barakat. Ebba Raajota. Yahawaraat barakat. Ebba Ergamoota. Yegeetaachin Yesuus Kiristoos barakat. Ebbi gooftaa keenya Yesuus. Yemanfas Qiddus barakat. Ebba Hafuura Qulqulluu. Kaawullaachuu gaarii hun. Hunda keessan duuba. Egzaabiyeer xabbaqaachuu. Waaqayyoon isin imallisillaachuu. Waaqayyoon salaamuun isxaachuu. Nagaasin ifalaachuu. Iraaraarlaachuu. ከራስን ይጥፋላፉ አምላካችሁ እግዚአብሔር እንደምባል ያሳተ ነው ከፊት ለፊታችሁ ይውጣ ዋክኒ ከሰነከ አብደጠ ቤት በአብ በወልድ በመንፈስ ቅዱስ አንድ አምላክ ከዘላለም እስከ ዘላለም ድረስ በራም በራክ ከትውልድ እስከ ትውልድ ድረስ አለውታን ገደለውታት አሜን አሜን ለሆነ አሜን አሜን ሰጀራ እግዚአብሔር በፈቅ በነኖር ሌላ ጊዜ እስከምንገናኝ ድረስ ዋቀዮ ዮ ሀያሜ ዮ ጅራኔ ኩያ ብራም ጎላ ከረ ጋር ብዛላችሁ ይያል ዋቀያ ያነስ ነው ባሱ ይቻ ሻሎም ብለን እንሰናበታችኋለን ሻሎም ጀነስ መረጥ ምራ ኤፕሎማ